ውታንታ ለርካታ በቢኒያም አትቀናም። በቢኒያም ቢኒያም ሽሻቤት ለሽሻቤት እንደሚዞሮ ቢኒያም ኳስ ንጫወት በሱስ ምክንያት መተንፈስ አቅቶት ዳኛ ካሉን ኩያለ እንደሚለምንም ቢኒያም ሜካፕ መቀባት በራስ አለመተማመን አይደል? ፍቅረኛዋን በአምስት ሺህ ብር ለመሸጥ የተደራደረች ሴት ዋት ምልት መታኛለች። ግን ምቷን እንደግፋለው በጣም አናዳኝ አልቅሻ አይኔ ቀዩናል። What's up my family? ዛሬም ባበደ ቪዲዮ ተገናኝተናል። እንደውም ቆይ ለምን ዛሬ አገኘሁትን ዋትስአፕ አላሳያችሁ? ዋትስአፕ ብራዘር እዚ ብቻ ዛሬ ሶሻል ሚዲያ ላይ አነጋጋሪ የሆኑ ቪዲዮዎችን እንዲሁም ደግሞ እናንተ ፈታ ዘና እስከ ጥግ ድረስ የሚያደርጉ ቪዲዮዎች ተዘጋጅተዋል። ጸጋ ተርከሰከሰች በባለፈው ቪዲዮአችን ላይ ሶስት ወር ባልሞላ ጊዜ ውስጥ አዲሱ ቻናላችን በሁለት ቪዲዮ ከአንድ ሺህ በላይ ላይክ እኔ ፍቅራችሁ ከሆነ እኮ በቃ አንከፍክፎ የሚያመጣኝ ብዬ ገና ሳልጨርስ እሱ ራሱ 925 ላይክ። ዋው እውነት በጣም ከልብ ነው ማከብራችሁ። ለኔ ያላችሁ ፍቅር ሊቀን በቀን እየጨመረ ነው። እኔም ለእናንተ አሪፍ አሪፍ ቪዲዮዎች ለመስራት እንግዲህ እየጣጣርኩ ነው። ሰሞኑ ማዳዲስ ቪዲዮዎች አሉ። ፍቅራችን ይሄን ያህል ከደረሰ ለምን ታዲያ ለዚህ ቤተሰባዊ ፍቅራችን የሆነ ስም አላውጣለትም ብዬ እያሰብኩኝ፣ ሌላም ብሩክ የሚባል የቻናላችን ሰብስክራይበር ለምን ለዚህ ጀማ ስም አሰጠውን ብለን እስኪ እናንተ ኮሚቴ ላይ ፖስት አድርጌዋለሁ። ያላያችሁት እዛ ላይም ገብታችሁ ኮመንት ማድረግ ትችላላችሁ፣ እዚህም ላይ ትችላላችሁ። ለዚህ ቤተሰባዊ ፍቅራችን ምን አይነት ስም እንስጠው? መልሱን ጠብቃለሁ። ቪዲዮውን ከመጀመራችን በፊት ለዚህ ቻናል አዲስ የሆናችሁ ወይም ደግሞ ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች ሰብስክራይብ በማድረግ ይህን ፈታ ዘና ያለ ቤተሰብ መቀላቀል ይችላሉ። እንዲሁም ቪዲዮ ላይክ ማድረጉ እንዳትረሱ። በቄጂሉ ቫለንታይንስ ዴይ ጎን ሮንግ ይላል። እሺ ኧረ ቸከሶቹ ተፈጁ ለቫለንታይንስ ዴይ። እንዴት ብታምንም ባታምንም 10 ቸከሶች ቀጥሬ 10 ሩም ይዣለሁ፣ አንድ ፔንሲዮን ውስጥ ማለት ነው። ዋት ሞያኑ ላብርክ ታምተተ ነው። ኧረ እሱ ያሳስብም በእናት ምን ሆነ ነው እድ ዘረፋ እንዲ ምን ልታረቅ ነው ያሰብከው ዛሬ? ምንም ባክ ኮል ኦፍ ዲዩቲ እየተጫወትኩ ነው ማማሽ ወዛ ሚስኪን። በቃ ማታ ደውልልሃለሁ ነገሩን ነግራለሁ። ፒስ አባቴ 7 hours later zabala ulfe lekkaki ji ust neber yanu la sar ye gamers life betam ko yazna na shi kai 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 silki yeda wuri man no bakke no bezi sat bakke yonu setosh katro neber zari min arga no bakke demo zari hello attalitu enat min no demo ara anda chekes bak balallat ezi police zo metwal komal uchi yabede no sema ኤዲተር አረ ትችላለ። በእውነት ያንተ ነገር አሁንስ በጣም ነው ያስጠላኝ። በቃ እስር ቤት ስትገባ ደውልልኝ። ቻው። እሺ ስም በቀለ። የአባት ስም ዋቴ። የአያት ስም ሳክሱ። ያው እየቀለልክ ከሆነ ይሄንን ሽጉጥ ማለት ነው በጆሮ በኩል ነው የሚታኩሰው። እሺ አረ እውነቴን ነው። እሺ ለመሆኑ ዝምን ያወጣል የአባባ ገና ነው እንዴ? የናት ይውጣ። ምን አልካት? አረ ምን ማለልኩ። ፍቃዱ እሺ ፍቃዱ ና ጎትቶ ና ከሺ አስገባው አስገባው። ባከባከር እየጠበቀ ያዘው ግራ ግሩን ያዛል። አስተዋጭታል ገና ከዚህ በኋላ አራሳው እየጠበቀታል። ዋው በቃ ያልተሻልክም። በጣም ደስ ያሰኛል የጥርስሽ ድርድር ሳዩት የተመተረ ይመስላል ክፋዩ የጸጉርሽ ማል። በጣም ደስ ያሰኛል የጅሽ ልስላሴ ደግሞ አየውሽ ማታ ለቅዳሴ። How hold on bro what how you I'm saying how like talk to me bro ጂ ጭራሽ ቅዳሴ አንተ ገና ምን አይተ ምስማር ብቻ አይደለም መብረቁላ ተዘነብብናል። knock knock who's there hawaii hawaii who i'm good hawaii አራ እም በኖርማሉ ተመቻው ግን ይሄ ያመረ ነው። አሜሪካኖች ለአደጋ ጊዜ 911 አላቸው። ስማ አኛ ደሞ አራው ጋታል ከተከተች
አረ ሰውየው ብትት አረ ሳዲዮ ማኔ እንዴ የምር እኮ ነው እኮ እሺ እንደዚህ አይነት እኮ እንዴ አማርኛ የሚያወራል እሺ ኮመንት ብዙ ያጋጠመኝ ነው ሳዲዮ ማኔን ተመስላለህ ይያሉኝ ነው እኔ ግን እየታየኝ አይደለም አንዳንዶቹ ደግሞ ካንቲን ተመስላለህ ይላሉ አዎ ግን እኔ እንጃ እኔ ምንም እየታየኝ አይደለም ምን አለ መሰለ በእጅ ያዙት ወርቅ እና አንዴት ብሎ ይታይ ኮንድም ዓለም ይሄ ስፓይደርማን ምናን አንድበት ፊልም ነው አስኪ ነው Hello Peter. አዲሱ ስፓይደርማን ነው መሰለኝ አላየሁትም ግን እንደዛ ነገር ነውና በተለያየ ቆቆ ሰርቶ ነው መሰለኝ ካልሳሳኩኝ Salut Peter. ፈረንዘ ያስጠላል beat you fuck you bloody fuck asakuteña garu mendemion antene bale kulau ere me fetterachu ara mutubacho wale ledi urjibiny abesha onde sitota mesetli gobez arellem awu le valentine de ለፍቅረኝ ምን አይነት ስጦታ ልስጣት ብለው ብዙ ወንዶች ይጨናነቁ አይቻሉ ብራዘር ወነተህን ነው አስቲ መጀመሪያ ሰላም ስጣት ብዙ ወንዶች አመንሽወደው ነገር ምን መሰላችሁ ሴቶች ወድ ነገር አበለጭለጭ ነገር የሚፈልጉ ይመስላል ኖ ተሳስተናል ለሷ መኪና ብትሰጣት ምንም ነው ቤት ብትሰጣት ምንም ነው መጀመሪያ ሰላም ስጣት አገኘኝ እሳክሻል ሰማችሁ እስኪ አፍረንስማ ለለ ኑሮ መድሮኛል ማለት እሺ ለዳቴ ዳርሷልና አነሳልሽ ፓድል አዘጋጅ ፈልጌ ፋዘር 50 ጥራዝ ብቻ ለመደበልኝ አረ በስማ ማን አንተ ኖርማል ነው ነው ጓጠኝቼ ማለት ፋዘር መጣና ሲያንተ ዲስተንስ ጂም ገባል እሺ ብዬ ነሳለ 6 ጥራዝ 10 ሺህ ብቻ ልሰጠኝ አረ በስማ አረ እኔ ምን እንዳንቹ ማለት ጂም ልገባልሽ ለሊት ተነስቼ ካልጋ ወርዳለሁ ወል ነገር እግሬ ነው ቀኝ ማለት እንዴ ምን እሺ ምናን ብየውጣለሁ ዳይመንድ ነው አረኛ ቤት ቆሻሻ መጠረክ ከቆመ ማለት ቆየ አረ በስማ ማን ፋዘርን የሳምንት ምናን ብዬ ጠይቀዋለሁ 350 ሺህ ብር ብቻ አልሰጠኝ ለካ ሰራተኛችን ወድ አይደለም ምንን ከምን ላርገው ምት አረ ማን ምን ይመሩኛል ማለት ነው ምን እሺ ባለፈው ራሴና ሙይ ፋዘርን አሳክመኝ ይሏል ሆስፒታል አዘጋና ከዶክተሮች ጋር ሲያሯሩጠኛል አሳደረኝ ሁነተም አረላሽ ኤ ወሬሽን አዳሜ ስትገረፍ ታወራዋለህ እና ይሁን እንትልስል ደሙ ጌም ኦፍ ትሮንስ ላይ ተሰርቷል ዳን እንዴ አላያችሁትም እንዴ እነ ቺፓ ተጣጣላ እሬ ላሽ የሚያጫውት ነው ይመስለው ለምን ከንፈሩ ትልቅ ነው ስለሎ ገይ በዚህ ዲስተኛ ክፍል ይጨርስ ነበር እስቲ ቢልቂቴ የዳይን ሮስት ቪዲዮ አላያችሁ ሰዎች ግን ገብታችሁ ይዩት የምር በጣም ፈታም ያደርግ ቪዲዮ ነው ደስ ኢትዮጵያ ውስጥ እንደዚህ ከሆነ አሰብ ነው ብቻ የራሱ የዩቲዩብ ቻናል ላይ ያለ ዳኒታር መሰለኝ ካልሳሳኩኝ ገብታችሁ ይሁለት አሪፍ ይመስለኛል ጀማሪው ደሞ እናበረታታለን እከተልሃለሁ በሄድ ክበት በቆም ክበት ሁሉ አይኖቼ ያላንተ በመድር ላይ ሌላ መቻ ያሉ እንደው አንተን ብቻ አንተን ብቻ ከዚህ ሁሉ ሰው ማን ይሆን አሳቤ ስሜቴ ላንተ ተለየው ገባለበውስ ኖረበት እንጂ ከልካየለህምና ሳይሳወራ ስጫወቱዬ ዋላ መለየታልና እንዳትለየኝ ፈልጋለሁ ሁነልኝ ሁሌ ከጎኔ ትቼ ዋልኖርም ውዬ አላድርም ያንተን ፍቅር ጭራሽኔ ያንተን ፍቅር እኔ ወይኔ አልተወውም እኔ ወይኔ ያበረን ያበደ በቃ ዛሬ ካሰር አሰር ተጠንቻል እስቲ ፋዘራሃን ዛሪ ቫለንታይንስ ዴይ ናው ቺኬን አማታሎ ቤቱን ላ ካውታ ባሎ ጭራሽ ለቀውጣ አረ በጣም ትቀልዳለህ ይበላል ኖርማል ነውላ ይውጣል ስማ ስማ አምቡ ደግፈው ነው ማዳና ማነ
ማማኔ አንተ ማነህ ተሳታቀኛ እንዴት እናቃለ ዝመጂ አረ እሺ እና ተወረውሽ አንተ ሊቦ ሙሰኛ ጨፍረው እከላ ጨፍረ እሺ እዮ እስክስ ጨፍሪ አንተ ቶሎ እሺ እዮ ትግረኛ ኦሮምኛ እስክስታ አጭነቀ አፋር ወራገኝ ምን እጣጥ ወጥ ለገበረ ጎበዝ ሙስና ቶሎ ይሰርግ ዘፈን ቶሎ በል አረባጣ እሺ እንዳዝና ሀገር ነው ጋብቻ እንዳዝና ሀገር ምራባ ዛባራዱ አዝና ፈፈሉ ምራባ ተኛ ሸራራቹ ፕራንክ ነው ያደረኳቸው ፍራክ በፍራክ ይተባዩ እን አንተ ነህ እንደዚህ ቆይ ሳራዳሉ ጠብቅሽ ጠብቀኝ ምን እኛ ላይ ነው የምትጫወተው አንተ አረ ቀርድ ነው እኮ ቀርድ ነው አይዮዬ ሌላ ሌቭል ላይ ገብተሻል ተከታዮቼ አንድ ነገር እንድታቁልኝ ፈልጋለሁ ሜካፕ መቀባት በራስ አለመተማመን አይደል ሄለናችንም የለበሰች ጎንደር ባል ልብስ ነው ዋው እናንተ ግን ታምኑበታላችሁ ሜካፕ መቀባት በራስ አለመተማመን አይደለም እኔ ጨርሰውብና ሰዓቶቹ ነው የሴቶቹ ታኔ ነው የሴቶቹ ናቸው እና ዋጋቸው 1700 አለ 1000 ምን አንድ ሰዓት ያም ማለት ነው ይሄኛው አውቶማቲክ ነው እቹ ናቸው እና ዋጋቸው 1700 ማለት የምሯን ነው ቆይ የምር 1100 እዚህ ላይ የሚያስቀምጥ ሰው አለ ማለት ነው ሰው በረሃብና በውሃ ጦት ያልቃል እዚህ ሰዓት 1100 ያሳዝናል ብቻ አንድ ቀን ህይወትህን የሚለውጥ ነገር ስትሰራ ይቻላልቅም መጽሐፍ ስታነባ ይቻላልቅም ቆይ ምንድነው ምን ያረክ ነበር የነበረው መልስልኝ አይደለም እኮ አባ ሚሚ ያየው መልሳት ትስተኝ አዎ አንተ በስልክ ከሚሚ ጋር ተዳራ ዝም በል ሚሚ እንግዲህ አዝናት አኖር እንደሆነ እናያለን በጎረቤታችን ልጅ በቢኒያም አትቀናም በቢኒያም ሽሻቤት ለሽሻቤት እንደሚዞረው ቢኒያም ኳስ ንጫወት በሱስ ምክንያት መተንፈሳቀቶት ዳኛ ካልሆንኩ እያለ እንደሚለምንም ቢኒያም ሁለት ሴት አስረግዞ ማስወረጃ ብር አምጡ እንደሚለም ቢኒያም እሆኛ እኮራለሁ አባዬ መልስልኝ እንጂ አያስቀናም ወይ አያስቀናም እውነትን ነው አባዬ እንደ ቢና ነው መሆንልን እሱ በላይ እኮራለሁ አጎራለሁ ነው እንጂ እንደዛማ መመለስ የለም ረቢኒ ጎብዘሻለ ፍቅረኛዋን በ5000 ብር ለመሸጥ የተደራደረች ሴት ዋት እንዴት አደርክ ለመሆኑ ማታን እንደተፈጠረ ታስታውሳለህ እውነቱን ንገረኝ ካልሽ ምንም ማስታወሰው ነገር የለም እንዴት እንደመጣው ራስዎ አላስታውስም ልብሴንም እንደዛ እንዳበላሽው አታስታውስም ምን አትይ ነክል ጠጥቼ ነበር እንዴ በጣም እንዳለ ነው ልብሴን ያበላሽው በተለይ ከላይ ያለው ለዛለም ይወጣው መጠጥ ብቻ አንድ እንኳን ምግብ የለም ምን አደፋሽ እኔ እዚህ ሆቴል እኮ አዝጄ መውጣት ይችላል ለማመሰለ ያው በጂ ሰራውትን ቁርስ ምን እሺ ነው ዛራና ቻንድራም ጮትብን ወደ ገድ ለገቡም እንዴ ታበላ የትኛው ፓርት ላይ ነው ደሞ የምትሻሻጡት እሺ እዚህ በጧት ምን ልታረጉ ነው እንዴ እሱ አሰል ገና የሚያነሳው አታንሳው በእናት ጆራችን ንዘርን ዲ በፍጹም ይሆናል ፍቅሬን እኮ ነው አሳልፌ ሸጥኩልሽ ሄሎ
የምራችሁ ነው እንዴ? የጎንዛ ጓደኛሞች አራማረኛው ላጠፋብኝ ቆይ ጓደኛሞች ናቸው 500 ሺህ ብር እየሸጠ ረበለ አይ ጥሩ ላይ ነው በርታ ያላችሁ ሴቶች እ ለካ ጉድሽን በጉያሽ ይዘሽ እየዞርሽ ነው መልካም ሴት ለመሆን እየጣሸሽ ብሮ እኔ አሁን ምንም ብትላት እዚህ ጋር አያሳምነኝም ይቅርታ እውነት ምንም ብትላት አያሳምነኝም ያው አንተም ተዋደ ተፋቅረ ነው ይገባህበት ቻለው will you marry me oh michael no congratulate what the hell ከደዘረ ዝውርነት ይጠብቃችሁ no no jackie You have just made me the happiest man in the world. Really? Devero rajan single aragshu ko kadelenya mon no. No one bala sultanach si. Edda yebella harlim de ndegna yene nodde yen enetsu gar mablas yechalk ndegna odeni tmetalle. Yemetal tbalale. Isun sit garab tawrawalle. እዛም እዚህ መብላት የለም ማለት ስልጣኑ ሲገርም ማለት ትመታኛለች ግን ምጣን እንደቀፋለው አ አ ወይ ትመታኛለች ማለት ትመታኛለች ግን ምጣን እንደቀፋለው አንተ ወንድ አይደለ እንዴ በጣም አናዳኝ አልቅሽ አይኔ ቀይዩናል አዘር አንተ እኮ የሚወድሽ ዋን የሚመታ Somebody come and look at this look at this የምረነው ባይ የምረል ሰብከን ነው ማሮ ሙጂ ማሮ የሚወድ ሰው ምናም ስላለ እንዴ ስሜታዊ ላለመሆን ሞክራለሁ አላወቅም እንጂ ውስጥ ለውስጥ እኔ ሌላም ነገር ፍለጋ ነው የገባው ምንም ፍቅር ምናም ብለ አትስበከን ቡታንታ ለርካታ ቡታንታ ለኩትኮታ ቡታንታ የሚያመጣው ደስታ ቡታንታ ለጫዋታ ቡታንታ ቡታንታ አይ ቡታንታ ለማታ ማታ የሚሰጠው ደስታ ቡታንታ የለውም ፋታ ምንድነው ውስጡ ምን አለው ውስጡ ምን አለው ሰው ብቻ ነገር እንጂ ወባዶ ማደዘን ደስታ የለው ቶሎ ፊልሙን እንይና ሊድ አሰሪዎች እንዳይናደዱ ኦኬ ዛሬ ስራ ገቢነሽ እንዴ ለሊት በረራለ ስለምን በረራ ነው የምታወሩ ሰዎች ይናደዳሉ ሲቲዮን ማታት ንቀል ነው የምትለው ጋሽ ይሻላሉ ሲቲዮ ጋሽ ሆስተስ ነኝ ብለሽ ነበርኩ አኩ እና የቤት ሰራተኛ እኔ ጉዴ ፋራ ነኝ እንዴ ድሮ ከረኩ የቤት ሰራተኛ ማለት ሆስተስ ነው የሚባለው ዋት የብራቹ ነው ኦኬ ግን እኮ ከስራሽ የምትወጁ ነገር ስልሽ በየቀኑ መዞር ነው ቫኬሽኑን ነው መወዶ ብለሽ ነበር አዎ የኔ አሰሪዎች እንደሌሎቹ ይመስሉሃል እንዴ ስራዬን ከጨረረስኩኝ ልክ 12 ሰዓት ሲል ውልቅ ብዬ ወደፈለኩበት መሄድ እችላለሁ ቫኬሽን በለው እኔ አልጠበቅኩም ነበር ግን እውነት ማለት በፕሌን የሚሄዱት ሆስተሶች እኮ ነበር የመሰልሽኝ ኦቶ ተገብቶኛል አጨርስ ምን ሆነ ይገባሽ አንተ ቤትማ ያየር ላይ ሆስተስ አገኘው ምን ይሄን የዱቲ ፍሪስኪ ልገለብጥ ነበር እኔስ ከቤትም ቢሆን በሃይላንድ ይዤ ልመጣለሁ እኔ ለሱ አይደለም ምን ሆነሽ ነው መተሳሰብ ነው ግን ትርፍ እንዴ ኧረ በእናትሽ አታልቅሽ ትንሽ አለ መግባባት ነው ይፈጠራል በቃ አታልቅሽ ያልሽውን ስልክህን ስጠኝ ዘበኛው ጋር ደውዬ እንዳልመጡ ላረጋግጥ እንዴ ስልክ አይፎን ነው አላልከም ባክሽ ባለፈው ሳምንት እኮ አይፎን አንሰረቀኝ አንድ ሳምንት ሙሉ አይፎንን ሰርቀው አልነገርከኝም አንተማ ገና የሚወጣ ብዙ ጉድ ይኖራል እንደው እግዚአብሔር ይጠብቅ ነው እንጂ ፎታ ታየሚት ሚ ባሚ ከሷም ብሶ ማለት ነው ስትናገርሱ አይ የኢትዮጵያ ሰርቫንቶች ሌላ ሌቭል ላይ ናችሁ ይመጫችሁ ኤኒዌይ ዛሬ ቪዲዮቻችን ኤኒ መስሉ ነበር አይ ሆፕ ከኔ ጉድ ፈታ ዘና እንዳላችሁ ሐሳባ ሰይታችሁ እንዲሁም የተመቻችሁን ቪዲዮ ኮሜንት ላይ አስቀምጡልኝ እንዲ ፈታ ዘና ብለን ማለት ላይክ አንሳል ካላችሁ ላይክ ያረጋችሁ ላይክ አርገን ራሱ ምንም አልጠገብንም ካላችሁ ለወዳጅ ዘመዶ ቪዲዮ ሼር በማድረግ የደስታቸው ምንጭ መሆን ይችላሉ ቪዲዮውን ደግሞ ስካውን ሰብስክራይብ ታደርጉ ደግሞ ስለተው ነበራችሁ ካንቲኒ ያው ካላችሁ በጋጣሚ ያው ካላችሁ እታች ጋር ሰብስክራይብ እንትን እንግሊዘኛ ቃል አለ እሷን አንድ ጊዜ በመንካት ሰብስክራይብ እናረጋለን ሰብስክራይብ ስታደርጉ ደግሞ ተመጣጣ ደውላለች ደውሏል አንድ ጊዜ በመንካት ኦንላይን ያረጋጉታል በየጊዜው ምልክላችሁ ቪዲዮዎች በትክክሉ ከሁሉም በፊት እናንተ ጋር በፍጥነት ይደርሳል ምክንያቱም ፋሚሊ ፕላስ ሆናችኋል የዚህ ቪዲዮ መጨረሻ ላይ ሁለት ቪዲዮዎችን አስቀምጥላችኋለሁ በእነሱም ቀኑን ማሳመር ይችላሉ እኔ ጋር በሌላ ባህሪ ፈታ ዘና የሚያረጋችሁ ቪዲዮዎች እንገናኛለን እስከዛው ድረስ ፒስ